the average daily global sea surface temperature beat a 2016 record this week. በዝናው አመት ያለ ሙቀያኖች ሙቀት ከመቼውም ጊዜ በበለጠ መጨመሩ ለምድራችን ስጋት ሆኗል። በዚህ ምክንያት ያየር ንብረት ጥናት ባለሙያዎችና አሉ የተባሉ የምድራችን ሳይንቲስቶች ስለ መጻይ ድል ቅድመትን በያቸውን ያስቀመጡ ነው። ባየር ንብረት ለውጥ የተነሳ ያለማችን ሙቀያኖች ካለፈው አመት ጀምሮ በየለቱ የሙቀት ሪከርዶችን እየሰበሩ መሆናቸውን ቢቢሲ የጥናት ምንጮችን ጠቅሶ ዘግቧል። ወደ 50 ለሚጠጉ ተከታታይ ቀናት የሳተላይት መረጃዎች እንዳረጋገጡት በየአመቱ ነበር የነበሩት የውቅያኖስ ሙቀት ስልኬቶች ከነበሩበት አማካኝ በሚያስደነግጥ ሁኔታ ከፍ ብለዋል። ፕላኔታችን እንድትሞቅ አስተዋጽኦ የሚያደርጉ ጋዞች ከባቢ አየር ውስጥ መሙላት የውቅያኖሶችን ሙቀት መጨመር ትልቁን ድርሻ ይወስዳል። የተፈጥሮ አየር ሁኔታ ክስተት ወይንም ኤሊኖ ባህሮች እንዲሞቁ የራሱ ተጽዕኖ ሲኖረው የውቅያኖሶች ሙቀታማ መሆን ለባህር ውስጥ ህይወት አደገኛ መሆኑ የሚጠበቅ ነው። በሰሜንና በደቡብ ንፍቀ ክበቦች ጋር ተጣብቀው የሚገኙ የበረዶ ተራራዎች ሁሉና ስጋት መሆኑ እንዳለ ሆኖ የቀለጡ የበረዶን አዳዎች የሚፈጥሩት ማዕበል ደግሞ ለውቅያኖሶችና በውስጡ አለሚኖሩ ፍጥሯን ምቾት የነሳ አዲስ ክስተት ነው ይላሉ የዘርፉ ተመራማሪዎች። ቢቢሲ ያወጣው የትንታኔ ዘገባ መረጃውን መሰረት በማድረግ የሰራው ከአውሮፓ ህብረት ኮፐርኒከስ ከተባለ የአየር ንብረት አገልግሎት ባገኘው መረጃ ነው። በተጨማሪም ኮፐርኒከስ ባለፈው ወር እንደዘገበው በዓለም አቀፍ ደረጃ የአየር ሙቀት ከተመዘገበው እጅግ ሞቃታማ ሚያዝያ ወር መሆኑን አረጋግጧል። በዚህ ወር በተከታታይ በተያዙ ልኬቶች ከ11 ተከታታይ ጊዜዎች ከፍተኛ ሙቀት መጠን መመዝገብ መቻሉ ተመላክቷል። ለበርካታ 10 አመታት ያለ ሙቀያኖች የአየር ንብረት ለውጥን በተመለከተ ያለውን ሁኔታና ክስተት በማመላከት ለምድራችን መረጃ ምንጭ ሆነው አገልግለዋል። ከመጋቢት 2023 ጀምሮ ያለ ሙቀያኖች አማካኝ የገጽታ ሙቀት ለረጅም ጊዜ መደበኛ ከሆነው በላይ ማሻቀብ መጀመሩን ተከትሎ በመጪው ነሐሴ ወር አዲስ ሪከርድ ማስመዝገብ ይጀምራል ተብሏል። የኮፐርኒከስ መረጃ እንደሚያመለክተው የሙቀያኖች ሙቀት ከቅርብ ወራት ወዲህ እየጨመረ ይገኛል። ይህ አስፈሪ ክስተት መሆኑን ባለሙያዎች ከያቅጣጫው አስተያየታቸውን እየሰጡ ይገኛሉ። በዚህ አመት በየካቲትና መጋቢት ወር ላይ የባህር ወለል አዲስ ዓለም አማካኝ ከፍተኛ ሙቀት 21.09 ዲግሪ ሴንቲግሬድ ደርሷል። የቢቢሲ የኮፐርኒከስ መረጃ ትንታኔ እንደሚያሳየው ተከታታይ 47 ቀናት አካባቢ የአመቱ ቀናቶች ቢያንስ በ0.3 ዲግሪ ሴንቲግሬድ ሪከርድ በመስበር የሙቀት መጠናቸው ጨምሮ ታይቷል። ትልቅ የሙቀት ሪከርድ የተሰበረባቸው ቀናት እንደ አውሮፓውያን አቆጣጠር ነሐሴ 23 ቀን 2023፣ ጥር 3 2024 እና ጥር 5 2024 ሲሆኑ በንጽጽር ሲታይ ከፍተኛው 0.34 ዲግሪ ሴንቲግሬድ መሆኑ ተጠቅሷል። ይህ ሙቀት ወደ ውቅያኖስ ውስጥ መግባቱና እንዲያውም በአንዳንድ ሁኔታዎች ከምንገምተው በላይ በፍጥነት እየሞቀ መምጣቱ አሳሳቢ ጉዳይ ነው ሲሉ የብሪቲሽ አንታርክቲካ ጥናት ፕሮፌሰር ማይክ ሜሬዲት ተናግረዋል። ውሃማ አካባቢዎች ወደማይፈለግ ገጽታ መቀየራቸው የሚያሳዩ መረጃዎች እንዳሉ ሆነው ሁኔታው የሚቀጥል ከሆነ መዘዙ ከባድ ይሆናል ነው የተባለው። ይህ በሰው ልጅ ጸረ ተፈጥሮ አመለካከት ምክንያት እየተፈጠረ ያለው የምድራችን አየር ንብረት ሙቀት መዛባት ውጤቱ የውቅያኖስ ሙቀት መጨመር ላይ በማድረጉ በዓለም አቀፍ የባህር ህይወት ላይ ከፍተኛ ተጽዕኖ እያሳደረ እንደሆነ በቅርብ የተደረገ ጥናትም አመልክቷል። በኤስያ፣ በሰሜንና ደቡብ አሜሪካ እንዲሁም በአመት አንድ ጊዜ እንኳን ዝናብ አይተው የማያውቁ እንደ መካከለኛው ምስራቅና አፍሪካ ሀገራትን ጨምሮ የጎርፍ መጥለቅለቅና ተያያዥ አደጋዎች ማስተናገዳቸው ዓለማችንን በአየር ንብረት ለውጥ ምክንያት በሚመጡ አደጋዎች ቀጣዩን ጊዜ አስፈሪ አድርጎባታል። ኮፕ 28 በሚል መጠሪያ በ2023 መገባደጃ ዋና አጀንዳውን የአየር ንብረት ለውጥ ላይ በማድረግ ዩናይትድ አረብ ኤምሬትስ ዱባይ ላይ ዓለም አቀፍ ኮንፈረንስ ተደርጎ እንደነበር ይታወሳል። ጉባኤው ዓለም ሙቀት መጨመርን በ1.5 ዲግሪ ሴንቲግሬድ በታች የመገደብ ግቡን አስቀምጦ ማለፉ የቅርብ ጊዜ ሁነት ነው። ውጤቱን በአንድ ጀንበር መጠበቅ ባይቻልም የአየር ንብረት ለውጥ ጉዳቶች ግን ዓለማችንን በፍጥነት እየሸረሸሯት ይገኛሉ። We'll be right back.